السلام عليكم ودي اسلام لجوج البرهاني يقرأن النا يقايدة نورانية مأكل اهونم اداد استماريوتشن مسقبا جمرال ሶስተኛ ያዙር አዲስ ተማሪዎችን እየመዘገበ ስለሆነ አልቡርሃን ላይ የቃይደት ኑራንያ ወይም የቁርአን ትምህርትን መማር ለምትፈልጉ በኦንላይን እናስተምር መሆኑን እናሳውቃለን። እንግዲህ እንደሚታወቀው አልቡርሃን ላይ በጣም ብዙ ተማሪዎች እንደተማሩበትና እንዲሁም ደግሞ ከተማሪዎች መካከል ሰርቲፊኬት ተዘጋጅቶላቸው የተቀበሉም በጣም ብዙ ናቸው። ስለዚህ አሁንም ለሶስተኛ ዙር በጣም በተዋቀረና በተጠናከረ መልኩ አልቡርሃን የቃይደት ኑራንያና ቁርአንን ለማስተማር ዝግጅቱን ጨርሶ ወደናንተ መጥቷል። መመዝገብ ለምትፈልጉ ከስር የቴሌግራም ሊንክ አስቀምጠንላችኋል በዛ ሊንክ መሰረት መመዝገብ ትችላላችሁ ቁርአንን እንማር አላህ Subhanahu Wa Ta'ala ወለቀድ የሰርነ አልቁርአነ ለዚክር ለሚያነበው ሰው ለሚያስተነትነው ሁልጊዜም ለሚደጋገመው ሰው ቁርአንንም በርግጥ አግርተንለታል ኢላል አላህ Subhanahu Wa Ta'ala ስለዚህ ቁርአንን ማንበብ በጣም ወሳኝነት ያለው ነገር ነው ቁርአኒ አላህ Subhanahu Wa Ta'ala ቃል ነው ቁርአንን ማናነብ ቢሆን ወንድም እህቶች አልቡርሃን እየተበቃችሁ ነውና መታችሁ መማር ትችላላችሁ በአልቡርሃን ቃይደቱን ኑራንያና ቁርአንን ማለት ነው ሰላሙ አለይኩም ወራህመቱላሂ ወበረካቱ